ብሔራዊውን የሰብአዊ መብት ተቋም ለአምስት ዓመታት በዋና ኮሚሽነርነት ያገለገሉት ዶክተር ዳንኤል በቀለ ከመጪው ሐምሌ ወር መጨረሻ ጀምሮ ከኃላፊነታቸው ሊሰናበቱ ነው። የዶክተር ዳንኤል ተተኪ በሕዝብ ተወካዮች ምክር ቤት እስከሚሾም ድረስ በኢትዮጵያ ሰብአዊ መብቶች ኮሚሽን በምክትል ኮሚሽነርነት የሚያገለግሉት ራኬብ መሰለ ኃላፊነቱን እንደሚረከቡ ተገልጿል። በ2000 ዓ.ም የወጣው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ማቋቋሚያ አዋጅ የዋና ኮሚሽነሩም ሆነ የሌሎች የዘርፉ ኮሚሽነሮች የሥራ ዘመን 5 ዓመት እንደሆነ ይደነግጋል። ኮሚሽነሮቹ የሥራ ዘመናቸው ካበቃ በኋላ በድጋሚ ሊሾሙ እንደሚችሉ በአዋጁ ላይ ሰፍሯል። በመጪው ሐምሌ 24 2016 የሥራ ዘመናቸው የሚያበቃው ዶክተር ዳንኤል በቀጣይ ምን ሊሰሩ እንዳሰቡ ከኢትዮጵያ ኢንሳይደር ለቀረበላቸው ጥያቄ ምንም አልወሰንኩም ሲሉ ምላሽ ሰጥተዋል። የሚቀጥለው ስራዬን ምን እንደሆነ ገና አላወቅኩትም፣ ግን ኮሚሽኑን ማገዝ አይቀርም ሲሉም አክለዋል። ዶክተር ዳንኤል የኢሰመኮ ዋና ኮሚሽነር ሆኖ በሕዝብ ተወካዮች ምክር ቤት የተሾሙት በሰኔ 2011 ዓ.ም ነበር። ምክር ቤቱ ብሔራዊውን የሰብአዊ መብት ተቋም እንዲመሩ የሾማቸው ለቦታው በእጩነት ከቀረቡ 88 ግለሰቦች ጋር አወዳድሮ ነበር። የአምስት ዓመት የሥራ ዘመናቸውን እንዴት እንደሚገልጹት ለተጠየቁት ዶክተር ዳንኤል ሲመልሱ ከጓደኞቼ ጋር ሁኜ ብሔራዊ የሰብአዊ መብት ተቋም የመመስረት ሂደት ውስጥ አብሬ ሰርቻለሁ ብዬ አምናለሁ። ቢያንስ አንድ ጠንካራ ሰብአዊ መብት ተቋም ተመስርቷል ብለዋል። ዛሬ አርብ ሰኔ 28 2016 በኢሰመኮ ዋና ጽህፈት ቤት በተሰጠ ጋዜጣዊ መግለጫ ላይም ዶክተር ዳንኤል ይህንኑ በድጋሚ አስተጋብተዋል። በኮሚሽኑ በነበራቸው የሥራ ዘመን ከተቋሙ ሠራተኞችና ከሌሎችም አካላት ጋር በአንድነት መስራታቸውን የጠቁሙት ዋና ኮሚሽነሩ ጠንካራ የሆነ ብሔራዊ የሰብአዊ መብቶች ተቋም የመሰረትን ስለሆነ የሰብአዊ መብት ሥራችን ይበልጥ ተጠናክሮ እንደሚቀጥል እምነት የጸና ነው ሲሉ ለጋዜጠኞች አስረድተዋል። ዶክተር ዳንኤል የሥራ ዘመናቸውን ማብቃቱን በተመለከተ በዛሬው ጋዜጣዊ መግለጫ የተናገሩት እንደሚከተለው ይቀርባል። የሥራ ዘመኔን ማብቃት በተመለከተ እንደሚታወቀው በኢትዮጵያ ሰብአዊ መብቶች ኮሚሽን መቋቋሚያ አዋጅ መሰረት የዋና ኮሚሽነር የአገልግሎት ዘመን ለአምስት ዓመት ነው። ስለሆነም የእኔ የአምስት ዓመት አገልግሎት በዚህ ዓመት በሐምሌ ወር ያበቃል። የሕዝብ ተወካዮች ምክር ቤት አዲስ ዋና ኮሚሽነር መርጦ እስኪሰይም ድረስ በሕጉ መሰረት ምክትል ዋና ኮሚሽነራችን ራኬብ መሰለ ዋና ኮሚሽነሩን ተክታ መስራት ትቀጥላለች። ባለፉት አምስት ዓመታት ከጠቅላላው የኢትዮጵያ ሰብአዊ መብቶች ኮሚሽን ሰራተኞች፣ ከመንግስት፣ ከሲቪል ማህበረሰብ ድርጅቶች፣ ከአጋር ድርጅቶችና የተባበሩት መንግስታት የሰብአዊ መብቶች ጽህፈት ቤትን ጨምሮ ዓለም አቀፍ ድርጅቶችና ከብዙ ኢትዮጵያውያን ወገኖችና የኢትዮጵያ ወዳጆች ጋራ በአንድነት በመስራት ጠንካራ የሆነ ብሔራዊ የሰብአዊ መብቶች ተቋም የመሰረትን ስለሆነ የሰብአዊ መብት ስራችን ይበልጥ ተጠናክሮ እንደሚቀጥል እምነቴ የጸና ነው።